هسا بدر فوتوان ستو فوتوان يتي نو فوتوان جوجو جوجام እንዳልተነኩ ሆኖ መሄድ አይቻልም ሳት ሳት سنكات እንደምንም አርጎ ለመሄድ ነው የሞከረው ግን ያው አንዴ እሳትን ካነካካችሁት በኋላ የሄደ እየተቃጠለ ነው የሄደው አይደል ታብዳለች ለምን እንደም ተሳብዳት ምን አረጋች ማበዳለባት አላበደች ብዙዎችን ታስመልጣለች ማን ወሰነው እንድታብድ አሳበዶት ፎቶዋን ስቱ ፎቶዋን የት ነው የሄደው ፎቶዋ አሳበዶት የት ነው ፎቶዋ ጉጆ ጉጆም እንድታብድ ነው ድግምት ነህ አንተ? ስቋን ዘጋች። ምንም ነገር ባዶዋን አስቀሯት። ተሰራለች። አይሆንም አይሆንም። አበላሽንባት። በቃ። ስንት ነህ ያለው ድግምት? ስንት ነህ? ስንት ነህ? ድግምት ስንት ናችሁ? አሳበለ። ተበድ ስንት ናችሁ? ስንት ናችሁ? ታንጌታን ደሞ ተደምለ ድግምት ስንት ናችሁ? ስንት ናችሁ? አረ ብዙ ነን። እ? ብዙ ነን ከቤተሰብ የመጣን ብዙ ነን። ከቤተሰብ የመጣችሁ ማላችሁ? ፎቶ በሉ። ብዙ ነን። መጽሐፍ ቅዱስ ሲናገር ድግምት ብዙ ነው ብዙ ነው በእስራኤል ማርት ባያቆብ ቤት አይሰራም ይላል። ማለት ንክኪ ከሌላችሁ በቀር 20 ጊዜ ቢደግሙባችሁ ምንም አትሆኑ። ወይ በዘር ይገባ ወይ በእናንተ ወድካም ይገባ ነገር ከሌለ ሷሁን የዘር ድግማን መንፈስ አለ ከዛ ያው ድግምቱ ቀላል ይሆንለታል ባዶ በቃ ምን ምንድነው ባዶ ያረከው ባዶ ሁሉ ነገር እ ጓደኛ ይል ጓደኛው ላይ ጆት ስራውን ዘጋው በቃ ሰው ይወዳትም በጌታ በኢየሱስ ስም ፎቶዋ ላይ ተደረገ ድግምትን የዘርም እርግማን በጌታ በኢየሱስ ስም ከህይወቷ ላይ ሰበርኩኝ አሜን በኢየሱስ ደም ከህይወቷ ላይ አፈረስኩ አሜን ከኢየሱስ ደም የተነሳ ነጻ አደረኳት አሜን በኢየሱስ ደም ነጻ ትሆን አሜን ከተነገረባት ድግምት ሁሉ አሁን በኢየሱስ ስም ነጻ ትሆን አሜን ተፈች ፈታዋት በጌታ በኢየሱስ ስም ስሟን ፈታው ህይወቷን ፈታው አሜን በሷ ላይ የተደረገ ድግምት ሁሉ ፈረሰ በኢየሱስ ስም የድግምትን መንፈስ መታው አሜን በጌታ በኢየሱስ ስም አሜን
نصحوني بغيتا بيسوس امين دغمت بانتا لاي كتناغرو يلك اني مناغرو يبلطال بغيتا بيسوس سم بركتن تناغركو امين ارغمان انصبركو امين نصحوني بيسوس سم سلام نش تبارك نصانه تسمعش اه نصانه يا لزلاله نصانه